ሰላም እንደምን ሰነበታችሁ ተመልካቾቼ እንኳን በሰላም ወደዚህ ቻናል መጣችሁ በድጋሚ ለምለም ነኝ እንደተለመደው በአዲስ ስራ መጥቻለሁ ዛሬ ይዤላችሁ የመጣሁት በጤናማ መልኩ የተሰራ ጨጨብሳ ነው እንደምትወዱት ተስፋ አደርጋለሁ በዚህ አጋጣሚ ሰብስክራይብ ሼር እያደረጋችሁና ኮሜንት እየሰጣችሁኝ ለምታበረታቱኝ ሁሉ ከልቤ ነው የማመሰግነው አሁን እንግዲህ ወደ ስራ ሄዳለሁ አብራችሁን ቆዩ ያው እዚህ ጋር እንደምታዩት በዋነኛ ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ ሰሊጥ 3 የሾርባ ማንኪያ ሰሊጥ በርበሬ 3 የሾርባ ማንኪያ ተልባ ውሃ እዚህ ጋር ደግሞ 2 ኩባያ የኦትሚል ዱቄትና 1 ኩባያ የፍርኖ ዱቄት አንድ ላይ ተደባለቀ ማለት ነው እሱን አዘጋጅቻለሁ እና ስራውን ስጀምር የኦትሚል ፍላወሩ ዱቄቱ ማለት ነው የመቆጣጠር ባህሪ ስላለው እሱን በዚህ ዊስክ በማድረጊያው እንደዚህ ያማሰልኩኝ በትንተና አድርገዋለሁ ከፈለጋችሁ ደግሞ በወንፊትም መንፋት ትችላላችሁ እሱን ለማስለቀቅ ማለት ነው ያው ዝም ብለን ውሃውን ብናደርገው በኋላ እየጓጉለ ስለሚያስቸግረን ነው እና የተጠቀምኩት ውሃ 2 ከግማሽ ኩባያ ውሃ ነው እና ይሄንን አንድ ላይ ቀጠን አድርገን እናቦካዋለን ልክ እንደ ፓንኬክ ስንሰራ እንዴት ነው ቀጠን አድርገን እንደምናቦካ ሁሉ ይሄም ያው ሳሳ አድርጌ ስለሆነ መጋግረው ቀጠን አድርጌ ነው የማቦካው ማለት ነው በጁስ ማሽን መበጥበጥ ትችላላችሁ በኬክ መጋገሪያ ማሽን መበጥበጥ ትችላላችሁ በፈለጋችሁት መበጥበጥ ትችላላችሁ እኔ አሁን ቀጠና አርጌ በጥብጬዋለሁ እንደምፈልገው ሆኖልኛል ማለት ነው ትንሽ ዘይትና ትንሽ ጨው ጨምራለሁ እዚህ ጋር ከፈለጋችሁ ነጭ አዝሙድ ዳቦ ውስጥ የሚገባው የለም ነጭ አዝሙድና ጥቁር አዝሙድ ብጨምሩበትም ቆንጆ ነው ይጣፍጣል ከዚህ በፊት እንደዛ ሞክሩ ይጣፍጣል ግን ያው ልጆቼ ጥቁር አዝሙድን ስለማይፈልጉ ነው አቮይድ ያደረኩት እና እሱን አንድ ላይ መጨመር ትችላላችሁ ይሄንን ስትጋግሩ ማለት ነው ከዛም መጥበሻዬን ጥጃለሁ ከዛ የጋለ መጥበሻው ላይ ትንሽ ዘይት ጨምሬ በደም እንዳይዝብኝ ማለት ነው ለነገሩ ዘይትን ባላደርግበት አይዝም ምክንያቱም ትንሽ ዘይት ዱቄት ውስጥ ስለሊጥ ውስጥ ስለጨመርኩኝ እሱ እንዳይዘው ይጠቅመዋል ማለት ነው ከዛ በጭልፋ እንደዚህ አድርጌ አሳሰዋለሁ በእጃችሁ ራሱ መጥበሻውን ብድግ አድርጋችሁ እንደዚህ ልክ እንደ እንጀራ እንደሚጋገረው ወይ ፓንኬክ እንደሚጋገረው ማዞር ትችላላችሁ እኔ እንደዛ ማድረግ ያልፈለኩት ለምንድነው ከካሜራው ጋር አብሮ ስለማይሄድልኝ ነው ብዬ በማማስ ያደረኩት ከዛም ጠፈፍ ሲልላችሁ እንደዚህ አድርጋችሁ ቅርጽ ብታወጡበት በጣም ጥሩ ነው በእጃችሁ ሊሆን ይችላል በፈለጋችሁ ሊሆን ይችላል ለምን በኋላ ሲገለበጥ ማለት ነው እሳት በደንብ ይገባዋልና ቀይ ቆንጆ ሆኖ ይወጣል እና ቅርጽ ካላወጣችሁለት ግን ምን ይሆናል ዝም ብሎ ልሙጥ ይሆንና ቆንጆ ቅርጽ ቆንጆ ከለር ያመጣል ማለት ነው ስለዚህ ከላይ በማንኛውም ነገር ቅርጽ ብታወጡበት ጥሩ ነው ብዬ አስባለሁ እና እንደዛ ያደረኩኝ ሁሉንም አንድ ባንድ ጋግራለሁ ሊጡ ደግሞ ትንሽ ሲቆይ የመወፈር ጸባይ ስላለው ያው እናንተ እንደምትፈልጉት ከወፈረባችሁ ትንሽ ውሃ ጠብ ያደረጋችሁ ሁሉንም ሳሳ አድርጋችሁ ተጋግሩታላችሁ ይውላችሁ እዚህ ጋር እንዳያችሁት ከላይ ቅርጽ ስላወጣውለት በሹካ ቆንጆ ሆኖ ከለሩ ራሱ በጣም የሚያምር ሆኖ ወጥቷል ልሙጥ ከሆነ ያስቸግራል
እና እዚህ ጋር አሁን ተልባውን መቁላት ጀምራለሁ። እርር አድርጌ አልቆላውም። ጀስት ቀላ አድርጌ ነው መቆላው። 1-2 ደቂቃ ከቆላሁት በኋላ መንጣጣት ይጀምራል እና ሁሉም በደንብ ተንጣጥቶ እስከሚያልቅ ድረስ አልጠብቀውም እንዳይጠቁር ማለት ነው። አንዳንዴ በደንብ እንደዛ ከጠበቃችሁት በጣም ጥቁር ስለሚል ጣዕሙ እንደዛ ሲሆን ብዙም አልወደውም። አሁን እዚህ ጋር እንደምታዩት መንጣጣት ጀምሯል። ያ ማለት ደግሞ መብሰል ጀምሯል ማለት ነው። ያው መንጣጣት ከጀመረ 1-2 ደቂቃ በኋላ አውጥቼዋለሁ። እንደገና ደግሞ ሰሊጡን በተመሳሳይ መልኩ አበስለዋለሁ ማለት ነው። ሰሊጡም ያው እንግዲህ መንጣጣት ሲጀምር እና ከለሩን ቀየር ማድረግ ሲጀምር የዛን ያወጣዋለሁ። ያው ሁላችሁም እንደምታውቁት ተልባውም ሰሊጡም ደግሞ ኦቱም በጣም ጤናማ ነው እና እንደዚህ አድርገን በልዩ መልኩ ቆንጆ አድርገን መስራት እንችላለን። አሁን እንግዲህ ተልባውንና ሰሊጡን አብሬ ፈጨዋለሁኝ እና ለረጅም ሰዓት ደጋግማችሁ ከፈጫችሁት የሚገርማችሁ ነገር ዘይት ያወጣል። ተልባውም ተልባ ነው፣ ሰሊጡም ሰሊጥ ነውና ቅባት ማስላላቸው እንትን ይሆነ እንደ ቁጥጥር ይልና እንደ ቅባት ነገር ያወጣል። ልክ እንደ ፒና በተር ነገር ይሆናል። ስለዚህ እንደዛ እንዳይሆንብኝ ስለምፈልግ ፍርፍር ብሎ እንዲወጣብኝ ብዙ አልፈጨውም። በቃ እንደምፈልገው እንደዚህ አድርጌ ፍርፍር እስከሚልልኝ ነው። እንደውም ቀረብ ብላችሁ ብታዩት አንዳንዱን ተልባው ራሱ ይታያል። ተልባውም ሰሊጡም አልፎ አልፎ ያው ይታያል። ያው እንደምፈልገው አድርጌ ፈጭቼዋለሁ። እንዳልኳችሁ የተጠቀምኩት 3 ሾርባ ማንኪያ ከሁለቱም 3 ነው። ካስፈለጋችሁ ሞር መጨመርም ትችላላችሁ። አሁን እንግዲህ እንደምታዩት ቂጣውን ያው በርከት ያለ ቂጣ ነው የጋገርኩት እና መጠኑን እርግጠኛ ስለማላቀው የሚበቃል ብዬ የማስበውን ዋናው ቦሎ ላይ አደርግና ጎድጓዳ ሳህን ላይ አደርግና በጠብጥና ደግሞ ከጎኑም ደግሞ ሌላ ተጨማሪ ይሆናል ብዬ የማስበውን ጨምራለሁ። በጠብጣለሁ ማለት ነው። የምጠቀመው ደግሞ አቮካዶ ኦይል ነው። ኦሊቭ ኦይልም ደግሞ ኮኮናት ኦይል መጠቀም ትችላላችሁ። ያው አቮካዶ ኦይል፣ ኮኮናት ኦይል እና ኦሊቭ ኦይል እሳት ሲነካቸው ነው እንጂ ትንሽ ችግር ሊኖራቸው የሚችለው እንደዚህ በጥሬነታቸው ሲበሉ በጣም ጤናማ ናቸው። ቢበዛም ምንም የሚጎዳ ነገር የለውም። ስለዚህ እናንተ የፈለጋችሁትን ዘይት ብትጠቀሙ መጠቀም ትችላላችሁ። እኔ ያስፈልጋል ብዬ ያሰብኩትን ያህል እንግዲህ ዘይት ጨምሬያለሁ። እና ቂጣውን ስትጋግሩ የፈለጋችሁትን ቂጣ አይነት መጠቀም ትችላላችሁ። ኦቱ ብቻውንም መጋገር ትችላላችሁ። የጤፍም መጋገር በጤፍም መሞከር ትችላላችሁ። ዋናው ለእናንተ ይስማማናል የምትሉትን ቂጣ አገጋገር ጋግራችሁ ግን ያው ተልባና ሰሊጥ እንደዚህ የተለያዩ ዘይቶችን ጨምራችሁ ቆንጆ አድርጋችሁ አጣፍጣችሁ በጤናማ መልኩ መስራት ትችላላችሁ። ያው ዛጋም እንደቀደም እንዳልኳችሁ ኤክስትራ በጥጫ አስቀምጫለሁ። እንግዲህ አሁን ከስር ያለውን እየገለበጥኩኝ በደንብ አድርጌ አሸውና የማይበቃ ከመሰለኝ ጠብ እያደረኩኝ ሌላ ጨምራለሁ ማለት ነው። የሚገርማችሁ ነገር ይሄንን ሰርቭ ስታረጉ ራሱ የተፈጨ ከጎን ካላችሁ ተልባውንና ሰሊጡን ማለት ነው ከላዩ ላይ ብትን ታረጉበትና በጣም ነው የሚያጣፍጠው ማለት ነው። እና ይሄንን በቆንጆ ሻይ አፈልታችሁ ቅመም ባለው ሻይ እንደዛ አድርጌ ነው ያዘጋጀሁት። እንደዛ አድርገን ማንም ሰው በቀላሉ ሊሰራው የሚችለው ነው በጤናማ መልኩ። እና እንግዲህ ይሄንን አይታችሁ ከወደዳችሁት አሰራሩን
ላይክ ማድረጋችሁን አትርሱ። እና ለዛሬ ያሰብኩት ስራ እንግዲህ እንደምታዩት ይሄንን ይመስላል። በጣም ቆንጆ፣ በጣም ነው የሚጣፍጠው። በቃ ሁሌ ስሩኝ ነው የምትሉት። በቃ የሚለው አንዴ ከቀመሳችሁት በኋላ በቃ ሁሌ ልስራው ነው የምትሉት። በጣም ነው የሚጣፍጠው። እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል። በሚቀጥለው እስከምንገናኝ እግዚአብሔር ከእናንተ ጋር ይሁን።